ይጠብቀዋል በጽሙ አይተወኝ ስጋይ ነፍሰ ገዳይ ማህፀኗን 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 በልጮ ነውታ ደግሞ በሃይ አት ሁለት ዲገባውን ስምሽ ማን አና ካገባሽ ስንት ጊዜሽ ነው ሶስት የልጅ እናት ነሽ ለዚህ ሰዓት ለዚህ ጊዜ እግዚአብሔር ስላደረሰን እግዚአብሔርን በጣም አመሰግናለሁ ክብር ለሱ አሜን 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 ክብር ሁሉ ለጌታ ይሁን ጌታ ይባረክ እኔ ስሜ ሃና ፍቅሬ ይባላለሁ የመጣ ነው ከየካባዶ ለመጀመሪያ እኔ የምጣውትኝ 2007 ነው እዚህ ቸርች የመጣውትና አንድ ዘመዳችን ናት ይዛኝ የመጣችው እዛ እግሬን በጣም ያመኝ ነበር በጣም አንዴ ከተዘረጋ አይታጠፍም ከታጠፈ ደግሞ እግሬ አይዘረጋም ነበር ድንገት ለሊት ተኝቼ ነው የጀመረኝ ከዛ ብዙ ቦታ ሄድኩኝ አንዱ ብርድ ነው ይለኛል አንዱ ቁርጥማት ነው ምናምን ይሉኛል ሐኪም ቤት ከዛ መጨረሻ የሆነ ሐኪም ቤት ሄጄ ታወቀ እና የነርቭ ችግር ነው ብለው ፊዚዮቴራፒ ታዘዘልኝ ከዛ አንድ 10 ቀን ፊዚዮቴራፒ ወሰድኩ ለተወሰኑ ጊዜያቶች ተወኝ ትቶይ ከዛ ሆነ ሰዓት ላይ ደሞ ተነሳ እና ለይ ነገር ምንድነው ብዬ እኔ ወደዚህ እምነት የመጣሁት 2006 ላይ ነው ከሌላ እምነት ነው የመጣሁትኝና ከዛ በቃ በጣም ግራ ተጋባን እሱም ግራ ተጋባና በቃ ዘመዳችን እስኪ ለምን እዛ ሄደሽ አይጸለይልሽም ብላ ስትለኝ እሻልኩኝ 2006 ነው ወደዚህ እንትን ያልኩትና መጣን ተጸለየልኝ ያው ድግምት እንደሆነ የእግዚአብሔር ሰው ነብይ ኤርሚያስ በእግዚአብሔር መንፈስ ይታያቸው ነገሩን ምስክርነት ተመስክር ያለሽ ስባል አዋልኩ በዛ ሰዓት ያው እንትን አላልኩም አልመጣውም አልመሰከርኩም እንደገና ደግሞ ኃይለኛ ራስ ምታት ነበረኝ እንደዚህ ሰው በበዛበት ቦታ ላይ በጣም ያመኛል ራሴን ጫጫታ አልችልም የሆነ እንደዚህ ፕሮግራም ካለ አልችልም ንፋስ ከነካኝ ያመኛል የሆነ ጭንቀት ከጨነቀኝ ራሱ ያመኛልና ጨለማ ውስጥ ነው መቀመጠው ምተኛውም ጨለማ ውስጥ ነው ምግብ አልበላም ውሃ እንኳን ከጠጣ ውሃው ይወጣል በጣም ለረጅም ለአንድ ለአምስት አራት አመት አካባቢ ድረስ ማለት ነውና እዚህ ከመጣው በኋላ ከመጣውኝ እኔ በቃ ጸሎት ሳላገኝ አልሄድም ተጠብቃለሁ እግዚአብሔርን ተስፋ በማድረግና ምንም ባይሉም ግድ እሳቸው እጃቸውን ጭነው እስኪ ጸልዩልኝ አልጠብቅም በቃ በቃሉ እንደተፈወስኩ አመኘኝ ነው ሁሌም የሚሄደውና በመጣው ቁጥር ጠላትን ያው ድል አርጌ ነው የሚሄደው እነት በጣም ድል አርጌ ነው የሚሄደው በቃ እዚህ ደጅ ስደርስ የሆነ ነገር እንደምጥላቃለሁኝና የሆነ ሲጨነቅ ሲጠበብ ሰው ወደ ቤተሰቡ የሆነ ቦታ ይላል አይደል እኔ መጣው ወደዚህ ነው በቃ መጣለሁኝ ምንም ሳቸውን ባይኖሩ አሁን አንዳንዴ የውጭ ፕሮግራም ኖራቸው ከሄዱ እኔ እዚህ ደጅ ከደረስኩኝ የሆነ ነገር አሸንፌ እንደምሄድ ተስፋ አድርጌ ነው መጣው ለምን የሳቸው አምላክን እግዚአብሔርን ተማምኜ ስለምመጣ አምላኬን ተማምኜ ስለምመጣ ድል አድርጌ እሄዳለሁ ብዬ ነው ተስፋ ማረገው ሁሌም ሰላም አለኝ በቃ እዚህ እና እሁድ መጥቼ ሰኞ እንኳን ብዙ ለውጦችን አያለሁ የሚገርመው በጣም በቃ ብዙ ለውጥ አያለሁኝ እና እንደሱ ይያልኩኝ ያውኛ 2009 ተጋባን እንደሰው እስከ 2010 ልጅ ጠበቅን እና አልነበረም
ደም ምንድነው ምንም ነገር እንትን የለምና ምንድነው ይሄ ነገር ብዬ ያው እንደ ሴትነቴ በራሴ ራሴን እንትን ላለሁኝ እሱ ወንድ ስለሆነ እግዚአብሔርን ተስፋ በማር ይሆናል ይሄ አትጨናነቂ ይለኛል ያው እኛ ደግሞ ሴቶች በዚህ ጉዳይ በጣም ውስጣችን እንትን ይላልና እግዚአብሔርን ተስፋ ያረኩም አንዳንዴ እንትን ላለውና ለምን ህክምና ቦታ በቃ እንሄድም አልኩት ራሴ ነኝ እዛ ለምን እግዚአብሔርን አንጠብቅም ይለኛል አይ ይሁን እንሂድ ማለት የሆነ ነገር እንዳለ ውስጤ ነገረኝ ከዛ እንሂድ ተባብለን እሺ አንቺ ካልሽ ግን ብሎኝ ሄድን የሆነ የግል ህክምና ቦታ ሄድን ተመረመርኩኝ እሱም ተመረመረ የሆነ መሄድ ያለብንን ስንሄድ ነፃ ነው ሁለታችንም ጋር ሰላም ነው ከአሁንም እኔ ብቻ የሆነ ሰዓት ላይ እንትን ላለሁኝና እንሂድ ልዋለሁ አሁንም እዛ ብዙ ጊዜ የሚከታተለኝ ዶክተር አለና እንግዲህ ይሄ ይሄ ተደረገ ይሄ እሱ ሰላም ነው አንቺ ጋር ሰላም ነው የመጨረሻ ለሴት የሚደረግ ህክምና አለ እሱን ደግሞ እኔ አርጋለልሽም ልጆች ናችሁ ትደርሳላችሁ እና እሱ ከባድ ህክምናውም ከባድ ነው በዚህ ሰዓት አልፈቅድልሽም ማለኝ እዛ ውስጤ የሆነ እንትን ስላልኩኝ ምንም አልተናገርኩም በዛን ሰዓት አይ እንደዛ ማሚ ከብዳት ከሆነ ይቅር አለና እሱ ወተን ሄድን እኔ ለብቻዬ ቅዳሜና እሁድ ማራለሁኝ ትምርት የግል ትምርት ቤት ትምርት ማራለሁና አልነገርኩትም ለሱ ቤት እንዴ ለምን እንደዚህ ልሞክር ስለው አይሆንም አለኝ እሱ አይሆንም በቃ አለኝ ከዛ አይሻልኩኝና የጣላት ስራ እንደሆነ ስለገባኝ አምላኬ ደግሞ ለዚህ ሊከብርበት እንደሚችል ስለገባኝ ይሄን ነገር መሞከር አለብኝ አልኩና ትምርት ቤት በርኩበት ተምሬ አንድ ክላስ እንትና ሚሳረኩና ሄድኩኝ ከዛ የዛን ቀን ሲሄድ ያ ሚከታተለኝ ዶክተር የለም ሌላ ነው እንዴ መመርመር ፈልጌ ነበር እስከዚህ ድረስ ሄደናል የለም ሰላም ነው ብሎናልና የመጨረሻው ይሄ ነው ተብያለሁ ለሴትና እኔ መመርመር ፈልጋለሁ አልኩት አየኝ ዶክተሩምና ለምን ይሄንን አሰብሽ ምን አለሽ ያ ዶክተር ሲለኝ አይ ጠብቂ አለኝ አልኩት ስለው አይ እንደዛ ከተባልሽ ለምን እንደዚህ ታስቢያለሽ ታዲያ አለኝ አይ እኔ መመርመር ፈልጋለሁ አልኩት ትፈልጊያለሽ አው በቃ ይሄንን ሂደት መሄድ አለብሽ እንግዲህ አለና ብዙ ምንትን አላለኝም ጻፈልኝ ከዛ ሻልኩኝና እሱን ይዤ ቀጠሯ ሲያስኩኝና ተመልሼ ወደ ቤቴ ገባሁ አሁንም አልነገርኩትም ለሱ በሌላ ጊዜ በሳምንቱ ምናምን ቀጠሩኝና ሄድኩኝ ሰዲያ የመጀመሪያ ዶክተሬን አገኘሁት ከዛ ሳየሁትኝ እንደዚህ እንደዚህ በጣም ተቆጣኝ እንደ አባት ትልቅ አባት ዶክተር ነውና ለምን እኔ ከለከልኩሽ ይሄንን ማን ይጻፈልሻልኝ ዶክተር እኔ መታየት ፈልጋለሁ በቃ አልኩት እኔ መታየት ፈልጋለሁ እኔ በራሴ ፈቅጄ ነው አልኩት ከዛ ታይ ለምን ማይሆን ነገር ውስጥ ለምን እንትያልሽ ገና ናችሁ ለምን አትጠብቂም አለኝ አይ አልጠብቅም ለምን ያንን ደሞ ነግሮናል ይቅርታ በዚህ ማረስቼው አይ ይሄ እኮ ካልሆነ ጊዜ ስጡትና ሌላ ችግር ካለ ካንቺ ወደ ሌላ እንትን ታደርጋላችሁ ግን ለምን አትጠብቂም አለኝ አይ አልጠብቅም አልኩት በቃ አሁን ይሄንን አጽፌ አምጥቻለሁኝ በቀጠሮ የሰዓት ነው የመጣሁት ይሄ ቀን እንዳያልፈኝ አልኩት እሱ ደግሞ ይደውልልኛልና ከጓደኛዬ ጋር ነኝ ልዋለሁኝ ከዛ እሻለና ዶክተር ሂጂ በቃ እንዴ የሚደረግ እንትን የሚሰራበት ቦታ እዛ ጋር ጠብቂኝ አለኝ እና ሌላ ህክምናም ይሰራል እሱ ለካሱ እኔ ለመስራትም ፍላጎት ስለሌለው ይሸሸኛል ጠበቅኩት ተመለስኩና ሄጄ ዶክተር እየጠበቅኩክ እኮ ነው አልኩት አንቺ ልጅ አልሄድሽም አለኝ አልሄድኩም አዎ አልኩት ከዛ ነው ይሻለ በጣም በቃ እንዳባት እየራራ እያዘነ ያንን ህክምና አረገልኝ እውነትም በጣም ከባድ ነበር ለሴት እና የማህፀን ኤክስሬ ነው የሚነሱት እና እጅግ በጣም ከባድ በእኔ አቅም በቃ አልቻልኩትም በጣም ያማል በጣም ይከብዳል ህክምናውና ግን ጸለይኩ በቃ ጠላትን ድል አረጋለሁ አምላኬ ደግሞ እንደዛ ድል እንደሚሰጠኝ ስላወቅኩኝ በቃ እያዘነ እንትናልኝና ውጤቱ ሳሰለው ውጤቱ ዛሬ ይደርሳል ጠብቂ ያለኝ ተጠብቃለሁ አልኩና ቁጭ አልኩ እሱ ይደውላል ከጓደኛዬ ጋር ቆይ እንደዚህ ይሆንኩ ነው ቆይ ምናምን ይያልኩኝ እዋሻለሁኝና ከዛ ሰዓቱ እስኪደርስለት ነው ለካ ያ ዶክተር ከዞ ወጥቶ እኔ ባላየሁት ወጥቶ ሄደ ውጤቱን ሲያየው ማለት ነው እዛ ደግሞ እዛው ላይ የምትሰራ ልጅ አለች እሷም ስታይን ተረበሸች በጣምና ፊቷ ላይ የሆነ ነገር እንዳለ አነበብኩ ሲሄድ የለም ዶክተሩ ሄደ እንደ አልኳት አዎ ሄዷል በቃ በዚህ ቀን ነው ያለችኝ ለምን ሳይነግረኝ ሄደ አልኳት አይ በቃ አለች
ምንም አላልኩም ያው እንደ ሰውነቴ ተረበሽኩኝ ጸለይ ወደ ቤት ሄድኩ በጣም ያመመኝ ነው ደም በጣም ይፈሳል እኔ እንደዚህ አልመሰለኝም ሳልዘጋጅ ነው ሄድኩትና በጣም ይፈሰኛል ደም አልነገርኩትም ገብቼ ለሱም ጸጥ አልኩኝ በውስጤ እዛ እሱ በማግስቱ ፊልድ ይሄዳል ለሳምንት ምናምን ቻል አርጌው እየጸለይኩኝ ተወኝ አመት እስኪሆነ አመት ሊደርስ እስከ ተወሰነ ድረስ ውጤቱንም አዘንኩ በቃ ለምን እግዚአብሔርን አልጠበቅኩትም ብዬ መልሼ በሁኔታዬ አዘንኩ አመት ሊሆነ የተወሰነ ጊዜ እስኪቀረው ድረስ አልነገርኩትም ለሱ ይሄንን እንዳደረኩኝ ከዛ ቆየና የሆነ ቀን በቃ አባ አልኩት ካቅሜ በላይ ሆነ ማውቁም ውጤቱን ማውቅም አለብኝ አባ በጣም ይቅርታ አርግልኝ እንዳትቀየመኝ የሆነ ጥፋት አጥፍቻለሁ በእግዚአብሔር ይቅርታ አርግልኝ አልኩት ምንድነው ሲለኝ ያንን ህክምና እኮ እንዲያረኩ አልኩት በቃ በጣም ተናደደ በጣም ተቆጣኝ ብትሞቺስ የሆነ ነገር ቢሆንስ እንዴት ብቻሽን ትሄጃለሽ አለኝ አይ በቃ የሆነ ነገር እንዳለ ገብቶኛል እግዚአብሔር ድል እንደሚያደርጋ ቃለሁኝ እንሂድ ውጤቱን ግን አላየሁኝም አብረን እንያልኩት እሺ እንያለኝ ስንሄድ 9 ወር ቢያንስ 8 ወር ቆይቼ ስለሄድኩኝ ኬት ይምጣ ዶክመንት ውጤቱ የለም ከዛ በቃ ለሌላ ቀን ቀጠሩ እንደገና ሄድን በሌላ ቀን ተፈልጎ ተገኘ አንድ ዶክተር ጋር ገባን ያ ዶክተር የመጀመሪያ ዶክተር እሱን አገኘሁት የዛ ቀን አጋጣሚ የውጤቱ ቀንና እሱን የመረመረኝ እንዴ እስካሁን አላየሽም እንዴ ውጤትሽን አለኝ አው ለምን አለኝ በዛው በቃ አልመጣሁም አልኩት ከዛ ስለሚያቀው ውጤቱን እንዴት ይንገረኝ አይ በቃ ዶክተር ያው ታይቻለሁ ንገረን ምናምን አልኩት ሲታይ ሁለቱም የማህፀን ትቦ አለ ፍሬዘር ፍሬ የሚተላለፍበትና ሁለቱም ተዘክቷል በቃ ለመንገር በጣም ስትስቅቅ ብሎት ማለት ነውና ሁለቱም ተዘክቷል ነው የሚለው እና ማህፀንሽ ንጹህ ነው ግን ትቦቹ ተዘክተዋል አለ የሆነ እንደመደንገጥም አልኩኝ እሱም ትንሽ ተረበሽና መልሰን ተረጋጋ አይ በቃ ቆይ ብዬ ውስጤን አረጋጋውና አሁን ሌላ ምንም ማለት አልችልም ግን አሁን አዲስ የመጣ ህክምና አለ በገንዘብ ያንቺ ማህፀንሽ ንጹህ ስለሆነ በትቦ ነው ማለፍ ያልቻለው የሱን የዘር ፍሬ ተወስዶ ያንቺ ማህፀን ውስጥ ማስቀመጥ ይቻላል ያ በገንዘብ ኢትዮጵያ ውስጥ ገብቷል በፊት ውጪ ነበር አለ ሳቅ አልኩኝ እና ወዲያው በቃ ሊሆነ እኔ እንጃ ውስጤ ተሞላና አልኩት እንደዚህ አለ ያንን ህክምና ማድረግ ትችላላችሁ ተረፈ ግን በኖርማል በእንደዚህ መውለድ አትችይም አለኝ መውለድ አልችልም በገንዘብ ነው ግን አሁን ገብቷል ኢትዮጵያ ውስጥ አለ ምንም አላልኩትም እኔ አልኩት የማምነው እግዚአብሔር ለኔ ፍሬ ሰጠኛል ደግሞ ልጄን ይዤ አንተ ጋ ነው እኔ አርግዤ የምመጣው አንተ ጋ ነው አልኩት እቺን ቃል ተናገርኩኝ በቃ አለኝ አዎ በገንዘብ እኔ ልጅ አልገዛም እና እግዚአብሔርን ተማምኜበታለሁ እሱ ይሰጠኛል ሳረግዝ ደግሞ አንተው ጋ ነው የምመጣው አንተ ነህ የምታዋልደኝ አልኩት ህልቅ ሰው ነውና አየኝና የምታምኙ አምላክ እሱ ይርዳሻል በቃ ሲለኝ አዎ የኔ አምላክ ይረዳኛል አልኩት ወጣን ከዛ በቃ ውስጤ ሰላም ሆነ በቃ ጠላት እንደሰራው ስለገባኝ ሰላም ሆንኩ በቃ የሆነ ተሰማኝ እግዚአብሔርን ህልውናው በቃ ስራው ተሰማኝ ሰላም ሆንኩ እንደ ድሮ መታወክ ተውኩኝ ጥያቄዎችን ማንሳት ተውኩኝ ያው አንዳንድ ሰው ልክ በእኛ ባህል እንግዲህ እንዳገባን ልጅ መውለድ እንዳለብን ይታሰባልና ሰው ይጠይቃል ለምን ቆያችሁ እንዴት ነው ምናምን ይላሉና እኔ እየተማርኩ ስለሆነ ነው እና ለትምርቴ እንዲመቸኝ ብዬ ነው ሌላ ነገር አይደለም እንላቸዋለሁ እንዴ ምንድነው ልጅ ከትምርት ጋር አይሆናል እኮ ለምንድነው እንደዚህ እንትምትሉት ምናምን ይላሉ እሺ ይላሉ እና ለተወሰኑ ግን ለምስክርነት ይያልኩኝ ለተወሰኑ ለሚቀርቡኝ ሰዎች ይሄን ችግር ተናግሬያለሁ የራሴን ችግር ማለት ነውና ወይ እንደዚህ እኮ አለ ይሉኛል እንዲኮ ቦታ ተከፍቷል እንዲቦታ እኮ በገንዘብ የሚሰራውን ማለት ነው እንዲቦታ እኮ ተከፍቷል እንዲቦታ ይሉኛል አይ እኔ አምኜዋለሁኝ የማምነው እግዚአብሔር ዘር ይሰጠኛል እሱን እጠብቃለሁ ላለውና በየጊዜው መጣለሁ ጊዜ ባለኝ ሰዓት ሁሉ እዚህ መጣለሁኝ እዚህ መጣለሁኝ ይጸለይልኛል አቃጣሚ እዚህ በዘይትም ጸሎት ያለቀ መጣለሁ የሌለ ቀንም መጣለሁኝ ነብይም ውጪ እንኳን ኮን እግዚአብሔር ሰው እዚህ መጣለሁኝ ባገኘው ታጋጣሚ እና ደስተኛ ሆኜ ነው የሚሄደው በቃ በዚህ ጉዳይ ላይ 2012 የዛሬ አመት ለገና ሳምንት ሲቀረው ፕሮግራም መጣው እዚህ ከትምህርት ቤት ወጥቼ ነው የመጣሁት
ከዛ የእግዚአብሔር ሰው እዚህ ጋር ነው የተቀመጥኩት። የእግዚአብሔር ሰው ነብይ ኤርሚያስ ዛሬ ከእግዚአብሔር የተቀበልኩት ቃል አለኝ እና ያልወለዱ ሴቶችም ወንዶችም ይወልዳሉ። ልባቸው ለእግዚአብሔር ክፍት የሆነ እግዚአብሔር ስራውን ይሰራል እና ዛሬ የሚፈወሱ እግዚአብሔር ደግሞ ስራውን የሚገልጽባቸው አሉ እና ኑ ውጡ ብለው ጠሩ። ጸጥ ብዬ ቁጭ አልኩኝ። እኔ አቃሉ ስንት እንግዲህ 2 አመት ነው 1 አመት ምናምን ይዤዋለሁ ይሄን ነገርና ስም ብዬ ቁጭ አልኩኝ። ከዛ 2 ሰዎች አሉ። አንዱ ሰው የተለቀ ያሉ ናቸው ልጅ ይዘዋል። አንዱም ሰው ሴትዮ ደግሞ ቁጭ ብለዋል ተልቅ ናቸውና መሃል ላይ ነው ያለሁት። እኔ ለራሴ ነው ወጡ። ብዙ ሰዎች ወንዶችም ሴቶችም ወጡ። ዝም ብዬ ቁጭ ብያለሁኝ እኔ። ከዛ ኑ ወጡ ያልወጣችኋላችሁ አሁንም ያልወጣችኋላችሁ እንዳያመልጣችሁ ለዚህ ቀን እንትን ያላችኋላችሁና ኑ ወጡ ሲሉ መጨረሻ ላይ ነው ሉጣ እንደ ብዬ ለራሴ ነው የተናገርኩት። ለካ ድምጼ ለጎን ላሉኝ ሰዎች ተሰምቷቸዋልና ውጪ እንጂ ችግር ካለብሽ ሁለቱም እኮ ነው የተናገሩ የሚገርሙ። ከዛ ውጪ ዝም ብለሽ ትቀመጫለሽ ይሄ እኮ የሰይጣን አሰራር ነው አሉኝ ሰውየው። ከዛ ዝም ብዬ ቁጭ አልኩኝ። ተነሺ ብሎ ሲሉኝ እሺ ብዬ መጣው። የእግዚአብሔር ሰው መጨረሻ እንደወጣውተም አይደለም ሁለተኛ ላይ ነው የጠሩኝና ጸለዩልኝ። ከዛ ማህፀን የምትዘጋ ብለው ሲሉ ብቻ ትዝ ይለኛል ወደኩ አቃለሁኝ። ከዛ ጸለዩልኝ። ስምሽ ማን ነው አሉኝ። ሃና አልኳቸው። በቃ ግንባሬ እንዲነካ አደረጉኝና ተመለስኩኝ። ታሳስ 10 ነው ፍሪዴ የመጣው የነበረው ቀኑን ሁሉ አስታውሳለሁኝና ጥር ላይ የኔ ቀንም አያሳልፍም ጥር ወር ላይ ብጠብቀው የለም ብጠብቀው። ከዛ እንዴ ይሄ ነገር ምንድነው አልኩና ስራ ቦታ ላይ እንትን አልኩኝ። ገዛውኝ እቺ የርግዝና እንትኗን ወጥቼ ለምሳ ከፋርማሲ ገዛውኝና በሃይላንድ ክዳን ሽንት ቤት ሽንቴን ሸናውና በሱ ደሞ አለቀስኩኝ። እግዚአብሔር ሆይ ተፈታተንሽኝ እንዳትል እንዳያዝንብኝ ልክ እንደ ሰው እሱ ቅር የሚለው ነገር መሰለኝ ያንን በማድረጌና እግዚአብሔር ሆይ እንዳ በቃ ተጨነኩኝ ምለው ሁሉ አጠፋኝ እና ልስኪል ሞከር ብዬ መሞከሩም ግራ ገባኝ። የሆነ እግዚአብሔርን ያስቀየምኩት ያህል ተሰማኝ። በቃ ዝም ብዬ ሞከርኩት። ስሞክረው ወዲያው 2 መስመር አሰመረ። በቃ ማመን አቃተኝ። ሽንት ቤቱ ላይ ምን ልሁን የሆነ ነገር ቁጭ አልኩ ብድግ አልኩ ቁጭ አልኩ የሆነ ተምታታብኝና እንዴ ቆይ እስኪ ብዬ ያቺን ይዣት ወጣ። ወረቀቷ ውስጥ ከትቼ ቦርሳዬ ውስጥ አረኩኝ። ገባው ረሳሁትኝ ያንን እንዳደረኩኝ። ልክ 11 ሰዓት ተኩል ጋውኔን አውልቄ ቦርሳዬ እንትን ውስጥ ሎከር ውስጥ ከትቼ ቦርሳዬ ላወጣ ስል ትዝ አለኝ። ሳየው አለ። በቃ ራሴን መቆጣጠር አቃተኝ። ዋጣ አርጌ መንገድ ላይ እንደ እብድ አወራለሁ። አንተ እንዲህ ነህ በቃ አላለሁ። እግዚአብሔርን የምለው ነገር ጠፋኝ፣ ማወራው ነገር ጠፋኝ። እንደ ሰው እያወራው እየለፈለፍኩኝ እቤት ገባሁ። 4 ነው የገዛሁትኝ። ከዛ እቤት ገባሁኝ። እቤት ገብቼም ስሞክረው አለ። አልነገርኩትም። አደርኩ 2 ቀን ነው ምናምን አደርኩ። እንደገና ሞከርኩ አለ። 4 ጊዜ ሞከርኩ። ከዛ ለሌላ ህክምና ቀጠሮ ቅዳሜ ነበረኝና በቃ እንሂድ ሐኪም ቤት ስለው አብረን እንሄዳለን ተባብለን ነበር። አጋጣሚ እሱ ጉዳይ ኖሮት ቀረ። ከዛ ሄድኩኝ እዛው የምታይበት ሐኪም ቤት። ሲሄድ ሌላ አዲስ ዶክተር ነው አላቀውም። ገባው ዶክተር አልኩት እኔ እንዲህ ተብያለሁኝ። ኤክስሬ ተነስቼ የማህፀን ትቦ ሁለቱም አንዱ አይደለም አንዱ እንኳን ቢኖር እንትን አለው ይባላል ሁለቱም የለውም ተብያለሁኝ። ተስፋ እንደሌለው ተናግሮኛል። ግን ይሄን ነገር እኔ ደግሞ ሳደርገው አየሁኝ አልኩት። ምንድን ነው የምትይው አለኝ። በቃ እኔ አየሁኝ እኔ አየሁት እማምነው እግዚአብሔር እንዳደረገልኝ አውቃለሁ፣ ግን ማረጋገጫ እዚህ ስለምፈልግ ነው አልኩት። ተምታታበት። ኧረ እንደዚህ ሰምቼ አላውቅም አለኝ። በቃ እኔ እማምነው እግዚአብሔር አድርጎልኛል እንዳደረገልኝ አምናለሁኝ፣ ምንም ማለት አልችልም እኔ እንግዲህ አልኩት። እሺ ታይ ያለና ሽንት አዘዘልኝ። ሄድኩ ሽንቴን ሰጠው። ይዤ ውጤት ደርሷል አለኝ። ስገባ እንትን አለና እንዴ አንቺ አለ ነው እኮ የሚባለው፣ ግን እውነትሽን ነው ይሄን ስራ ተሰርቶልሻል አለኝ። አዎ። ክብር ሁሉ ለጌታ ይሁን። ጌታ ይባረክ። ከዛ እንዴ ይሄ ሁሉ እርግጠኛ ነሽ ይሄ ስራ ተሰርቶልሻል አለኝ። አዎ። ማመን አቃተው። ነይ ተኛ አለኝና እዛው አስተኝቶኝ አልትራሳውንድ አየሁ። ሲያየው እንዴ አንቺ አለ አለኝ። ደንግጦ ማለት ነው።
ከዛ በቃ እኔ እኮ ነኝ ማለት ነው ምልህ አልኩት ተምታተውብኝ ማለት ነውና ክብር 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 ጌታ ይባረክ ማለት በቃ አሁን እንዲ ቀላል ይመስላል እና በቃ ይሆነ እሱም ተደናገጠ በጣም ግራ ገባውና በህክምና እስካሁን ድረስ እንዲ አይነት አጋጥሞኝ አያቅም እንዲ አይትኮ ካለ የለም በቃ እንዳለሽም ዶክተሩ በገንዘብ እንጂ የለም ተስፋ የለውም ማለት አኔ አምኛለሁኝ እንደሚያደርግ ደግሞ አቃለሁ አልኩት በቃ የተማመንሽበት አምላክሽ አርጎልሻል እኔ ምንም አለልሽም ማለት አሜን እውነት አሜን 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 ከዛ ካልጋው ላይ ተነሻለኝ ተነሳው በቃ ራስሽን ጠብቂ ብዙ እንደዚህ እንቅስቃሴ እንዳታደርጊ ከባድ ያው የሚመክሩትን አመከረኝ የዛሬ ወንድም ነኝ ያለኝ እሺ አልኩኝ ይርኩኝ ቅዳሜ ቀን የታየሁት እሁድ ገብቼም አልነገርኩትም ለሱ ለሌላ ህክምና ስለነበረ ይርኩት ምን አሉሽ ማለት አይ ሰላም ነው አሉኝ አልኩ ያንንም አልታየውኝም ምን የተባባሉ ነው ከዛ አይ ሰላም ነው እሁድ ጠዋት ተነሳና ቸርች እንሂድ ሲለኝ አንተ ዛሬ ሂድ እኔ ደከመኝ በቃ እስኪ ዛሬ አንተ ሂድ አልኩት ከዛ አይ ለምን እንተናነለም ሲለኝ ራሴን ደሞ አሞኛል የደስታውም የድንጋጤውም ብቻ ይሁን አላቅም ትንሽ ራሴን ነገር አሞኛልና አይ አሞኛ አንተ ሂድ አልኩትና ከሄደ በኋላ እንዴት እንደ ተመለሰ አላቅ ተመልሶ መጣና እማን ሂድ ባክሽ ወይ ልቅር አንቺ ካልሄድ ሲለኝ አይ አባስኪና ቁጭ በል አልኩት ሲለኝ እንዲኮ ተባልኩኝ አልኩት ግራ ገባው በቃ ምንድነው የምትይው አለኝ አኔ ኮ ሳምንት ሆነኝ ይሁን እንዲ የሞከርኩኝ ነውና ግን አለ ነገር እንትና አለልኩ እርግጠኛ ነሽ አለኝ አዎ የዛሬ ወር ተቀጥሬ ያለሁ አብረን እንሄዳለን ለምን ታዲያ አብረን አልሄድንም አለኝ አይ እስኪ እንግዲህ ቆይ ብዬ ነው አልኩት እዛ ሻለ በወሩ አብረን ሄድ አብረን ስንሄድ እንደገና ሌላ ዶክተር ጠበቀኝ ሌላ ዶክተሩን አናገር ነው እንዲ ተብላ ነበር እንዲ ተብለን ነበር ያለውን ፕሮሰስ ሁሉ አስረዳው እንዲ ተብለን ነበር እሷም ሰርታለች እንደገና መታይ ዛሬ ወርም ታይታ አለ ተብላለች እና እሱን ለመታየት ነው ሲል እንደገና ይሄኛው አራኔ እንደዚህ ምናም የሆነ ብቻ እንትና አለውና አይ እንደዚህ ከሆነማ ከማህፀን ውጪ ነው አለ እሱ ደግሞ ያው የራሳቸውን እንትን ስለሚሰጡ አይ ይሄማ ከማህፀን ውጪ ነው ይሄ ከማህፀን ውጪ ነው እንጂ ማህፀን ውስጥ አይደለም የሚሆነው አለ አየሁትኝ እኔና እሱ ተያይተን እሱ ምልክት ሰጠኝ ዝም አልኩኝ እሱም ሽን ታዘዘልኝ አልትራሳውንድ አዘዘልኝ ታየን ወጣ ጠበቅን ይያውራ ምንድነው የሚለው ስለው እኛ የጠላትን ወሬ አንሰማም አምላካችን ብሎናል ያለንን ነው ምን ሰማው አለኝ እሻልኩኝ ጠበቅን ውጤት ደረሰ ገባ ሲያዩ ሁሉ ሰላም ነው ሁሉ ደና ነው አለ ውጤቱን ዶክተሩ ከዛ ሲል እኔ እንዴ ዶክተር ከማህፀን ውጪ ያልከውስ ሳልኩት ለሰላም አረ ማህፀን ውስጥ ነው አለ ወለት በቃ ከዛ አረ ማህፀን ውስጥ ነው አለ ከዛ በቃ ምን ለው ጠፋብን የዛሬ ወር ነው ያለ ሻልኩኝ ደግመን በቃ በደስታ ወጣን ጌታ ይባረክ እስቲ ለልታ ጭብጨባ ለጌታ ይሁን ክብር ሁሉ ለጌታ ይሁን እስቲ በደም ባጨብጨው ቅዱሳን ጌታ ይባረክ ከዛ በቃ በደስታ ወጣን ምንም ምን ነው በቃ የገረመን እንዲነሱ እንላለን እሱ ሌላ ይላል ስለ እግዚአብሔር እኔ ሌላ አላለው ያወራን በቃ እግዚአብሔርን ድንቅ ነገር ያወራን ገባን ወደ ቤት ከዛ በተቀጠርኩበት ጊዜ ሄዳለው እንደርጉስ ሌላ በሽታ ይለ ሌላ ህመም ይለ ለሶስት ወር ያው የማቅለሽለሽ ሆነ የሆነ ነገሮች ነበሩ ከዛ በኋላ ሰላማዊ ህይወት በቃ ሰላም ምንም የተረበሽኩት ምንም የሆንኩት ነገር የለም ያውም ይገርማ ወደ በተለይ ወደ መድረሻ ያካባቢ ሁለቴ ኃይለኛ ወዳደቁላ ወድቅ ያለው እና ዶክተሩ ጋውላ ሄጃለሁ በሶስተኛው ነው እሱ ስነግረው መሄድ አለብን ብሎ ሄጄ አንቺ እንደዚህ ከሆነ እኮ ይሄ የንገዴ ልጅ ይዞራል ምናምን ነገር አለኝ ዶክተሩ ሲለኝ ምንም ነገር እንደማይሆን አይ እኔ ምንም አይሆንም ብዬ ነው ሰላም ስለሆንኩኝ አልኩት ሰላም ስለሆንኩ ይባላል እንደ ይሄ እኮ ከባድ ነው ይዞራል የንገዴ ልጅ አለ ከዛ አይ በቃ ታየሁኝ ምንም ሰላም ነው የሚያመኝ አካባቢ ላይ የመውለጃ አካባቢ ሲደርስ ትንሽ ህመም ነገር ነው ያመመኝ ከዛ ምንም ከእርግዝና ጋር ይመጣል የተባለ አንድም ህመም አንድም ችግር ሳያጋጥመኝ በሰላም በቃ ያው በኦፕሬሽን የወለድኩት ግን ሰላም በቃ ሰላም በሆነ ክብር ሁሉ ለጌታ ይሁን ቅዱስ የወለድኩት ክብር ሁሉ ለጌታ ይሁን ጌታ ይባረክ በሰላም ወለድሽ
በሰላም እግዚአብሔር ይመስገን ያው ኦፕሬሽን ቢሆንም ሰላም ወዳው ወልጄ እኔ ወዳው ነው እኔ እንቅስቃሴ እዛው ሆስፒታል እንቅስቃሴ ነው ጀመርኩት ወዳው ማለት ነው ክብር ሁሉ ለጌታ ነው ክብር ሁሉ ለጌታ ያድናል ኢየሱስ እስቲ ቅዱሳን በደንብ አጨብጭሙ ያንስበታል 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 ጌታ ይባረክ አረ ቅዱሳን ክብር ለጌታ አምጡ ቅዱሳን ጌታን አመስግኑት ክብር ሁሉ ለጌታ ይሁን ያድናል ኢየሱስ ያድናል ኢየሱስ ስሜ መክብብ ይባላል ያው የመጣ ነው ከዚሁ ከአዲስ አበባ ከካባዶ ነው እግዚአብሔር ስሙ ይመስገን አሜን የሚባል ነገር የለም ጌታ ያመነው ጌታ አላሳፈረንም አሜን እግዚአብሔር ማመን አያሳፍርም በቃ ትልቁ እግዚአብሔር ያው በእናንተም ፊት ቆመን ለመመስከርም የገፋፋን ነገር እግዚአብሔርን ማክበር ስላለብን ትልቁ ነገር የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ ስለሚል እግዚአብሔር ለኛ ባደረገልን ነገር ሌሎችም ስለሚታነጹ ስለሚጽናኑ እና ጠላትም ስለሚያፈር በእውነት የጠላት ሐሳብ እንዲያል ነበር ትዳራችንን ለመበጥበጥ ነበር ብዙ ነገሮችን አደረገ መጨረሻ ላይ የሆነው ግን ሰይጣን ያለው ሳይሆን እግዚአብሔር ያለው በቃ አሜን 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 ነገርሱ አሜን እግዚአብሔር አሜን አሜን በእውነት በቃ መናገር የምፈልገው ነገር እግዚአብሔርን ማመን ነው የሚሻለው ሰዎች ብዙ አማራጭ ይጣቀማሉ የራስን ነገር ማድረግ ጥሩ ነው የሚሆነው ግን እግዚአብሔር ሲፈቅድ ከኛ የሚጠበቀብን እናደርጋለን እግዚአብሔር ግን በራሱ ጊዜ በራሱ መንገድ ያውኛ ገፋፍተ ነው ሳይሆን እግዚአብሔር የራ ማንንም ሳማከር እግዚአብሔር የሚሰራ አምላክ ድንቅ አምላክ ነውና እግዚአብሔርን እመኑት ማለት በቃ ዛሬ በተለያየ ችግር ውስጥ እናልፋለን እዚህ ምድር ላይ ሁሉ ነገር አልጋ ባልጋ አይደለም ችግር ይኖራል ሰዎች የተለያየ አማራጮችን ይወስዳሉ የሚሆነው ግን እግዚአብሔር የፈቀደው ነው እግዚአብሔር የፈቀደው ነገር ብቻ ነው የሚሆነው እኔ እንደዛ ብዬ ነው ማምነው ያንንም ነገር ነው በህይወቴ ያየሁትና እግዚአብሔርን አመስግኑልን እነት የትልቅ ነገር ነው ክብር ሁሉ ለጌታ ጌታ ይባረክ ጌታ ይባረክ እዚህ ጋር የህክምና ወረቀት እየተመለከተን ነውና እስቲ ስለሱ እንግዲህ ምርመራው አልትራሳውንድ ሲሰራ የፋሎፒያን ቲዩብ ሁለቱም ሳይድ ነው ፉል ብሎኬጅ የፓርሻል ብሎኬጅም ሳይሆን ሙሉ ሙሉ ብሎክድ የሆነ ይሄ ማለት እንግዲህ ኤግና ስፐርም አይገናኝም ማለት ነው ስለዚህ በዚህ ሁኔታ መውለድ አይቻል እንግዲህ እንደ ሰው ሲታሰብ መፍቴ የለም ማለት ነው ከሰው አቅም በላይ ነው እግዚአብሔር ግን ይችላል አሜን ያው እግዚአብሔር ይችላል እግዚአብሔር ይችላል እንደሚችል ማረጋገጫ ነው እንግዲህ ይሄን ይሁት ይሄንን ደግሞ ማየት ነው ማለት ነው በቃ ከዛ ክብር ክብር ለጌታ ይሁን ክብር ሁሉ ለጌታ ይሁን ና ጌታ ይባረክ አሜን ኢየሱስ ጌታ ነው በእውነት የምናመልከው አምላክ እግዚአብሔር ተላንትም ድንቅን ሲሰራ የነበረ ዛሬም የሚሰራ ነገም የሚሰራ አምላክ አሜን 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 እግዚአብሔር አናፍርም እግዚአብሔርን እናምናለን አሜን ጌታ ስሙ ለዘላለም ይባረክ አሜን እውነት ማለት ያው ከሰው አቅም በላይ ነው ሰው ማድረግ ያለበትን ነገር ሁሉ አድርጎ እግዚአብሔር ካልፈቀደ አይሆንም ጌታ ግን ክብሩን ማሳየ ስለፈለገ ጌታ ክብሩን ለኛም በዙሪያችን ላሉ ሰዎችም ጌታን ለሚያውቁትም ለማያውቁትም ይታወቃል ይሄ ነገር እግዚአብሔር ግን በራሱ ጊዜ መፍቴን አምጥቷልና ጌታ ክብሩን ይሰጥ አሜን እሱ ክብር ሁሉ ለጌታ ይሁን ጌታ ይባረክ ምን ተሰማ አስቲ እግዚአብሔር ሊሰጣን እግዚአብሔር መቼም ያው ከባድ ነው ያለፍንበት ነገር ብዙ ከባድ ነው ግን ጌታ ያደረገልን መልካም ነገር ያንን ነገር አስረስቶናል ጌታ ስሙ ይባረክ አሜን በእውነት ያገኘነው ደስታ በብር አይለካም በምንም አናገኘውም እግዚአብሔር ራሱ ነው የሰጠን ደስታችን ራሱ በእውነት በጣም በህይወት ያየሁት ነገር ይሄ ነው በጣም ተደስቻለሁ ቤታችን ከዚህ በፊት በጣም ብዙ ብጥብጥ ንትርኮች ነበሩ እግዚአብሔር ያንን ነገር ከቤታችን ለአንዴና ለመጨረሻ ነቀለልን አሜን ጌታ ስሙ ይባረክ አሜን ና በጣም የደስታችን ምንጭ ጌታ ራሱ ነው እግዚአብሔር ባደረገልን ነገርም እግዚአብሔርን እናመሰግናል አሜን ጌታ ስሙ ይባረክ ይሄው ቤቢሾ ከመጣ በኋላ ቤታችን በረከት በበረከት ነው ሰላም ነው እንግዲህ ይሄን ድምቡሽ የመሰለ ልጅ ጌታ ሰጥቶ ክብር ሁሉ ለጌታ ይሁን ጌታ ይባረክ እንደው በተለያየ ችግር ውስጥ ያሉ የእግዚአብሔር ቤተሰቦች ይኖራሉና እስቲ ለነሱ እስቲ መታስተላልፈው መልእክት ምን አለ ካለስም ያው ተናግሯል ዋናው ነገር እግዚአብሔርን ማመን ነው እግዚአብሔርን ማመን መጨረሻን ያሳምራል
እውነት በዚህ ምድር ላይ እግዚአብሔር የፈቀደው ነው የሚሆነው ሰዎች ያሉት አይደል እግዚአብሔር ያለው ይሁን ከእግዚአብሔር ቁጥጥር ውጪ የሚወጣ ምንም ነገር የለም ማለት በእኛ ህይወት የሚሆኑ ነገሮች ሁሉ እግዚአብሔር ሳይመለከታቸው የሚሆን አንድም ነገር የለም እግዚአብሔር ያያል ሁሉንም ነገር እግዚአብሔር ለበጎ ይለውጣል በህይወት ያየሁት ያንን ነውና ስለዚህ ዛሬ በምንም ሁኔታውስ ብትሆኑ እግዚአብሔርን መኑ እግዚአብሔር ባለበት ማለት እግዚአብሔር ባስቀመጣችሁ ቦታ ሆናችሁ እግዚአብሔርን ጠብቁት እግዚአብሔር ያደርጋል እኛ የተላየ ነገር ብናደርግ እኛ በፈለግነው ጊዜ ቆአልሆን ጌታ በራሱ ጊዜ ነው የመጣው መጨረሻ ላይ የሚሆነው እኛ ያለው ሳይሆን እግዚአብሔር ያለው አሜን ስለዚህ ሚሻለን እግዚአብሔርን ማመን ነው ማለት ነው ሚሻለው መጨረሻን የሚያሳምረው ጥሩ ነገር የሚያመጣልን እግዚአብሔርን ማመን ነውና እግዚአብሔርን እመኑት እግዚአብሔር የሚታመን አምላክ እግዚአብሔርን ደሞ ታምኖ ያፈረ ማንንም ይል በእውነት የሚያሳፈር አምላክ አይደል እግዚአብሔር ክብሩን ይውሰድ ጌታ ስሙ ይባረክ ጌታ ይመስገን መቼም ያው እሱ ካደረገልን ነገር አንጻር እኛ የምናደርገው ነገር በጣም ትንሽ ነው ግን የምንችለውን እግዚአብሔር በሰጠን አንደበት ጌታን እናመሰግናለን ቆመን በልልታና በጭብጫ ጌታ ክብር ሁሉ ለጌታው ጌታ ይባረክ ጌታ አሜን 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 ክብር ሁሉ ለጌታው አሜን ያድናል ኢየሱስ አሜን ያድናል ኢየሱስ ያንስበታል ቅዱሳን እልልታ ጭብጨባ ለጌታ ይሁን ክብር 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 ያንስበታል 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 ኤልሻዳይ አዶናይ ኤሎሂ ስሙ ይባረክ አረ ኢየሱስ ያድናል አሜን ያድናል ኢየሱስ አሜን ያድናል ኢየሱስ አሜን ያድናል ኢየሱስ አሜን ክብር ሁሉ ለጌታ ይሁን እስቲ ከዚህ በላይ እልልታ ጭብጨባ ጌታ ይባረክ ጌታ ይባረክ እንኳን ጌታ ረዳ